ሰላም ጠና ስትል ለዩቲዩብ መጥቷል። ዘውትር እሁድ ምሽት በፋና ቲቪ ብቻ። እኔ ሳሚ ነኝ፣ ይሄ ደግሞ ለዩቲዩብ ነው። ሙዚቃ መስማት ማዳመጥ፣ እንዲሁም ርዕስ ማወቅ በዚህ ውድድር 70,000 ብር ያሸንማል። ስለዚህ ሙዚቃን የምትወዱ የሙዚቃ ቤተሰቦች ሁላችሁንም እዚህ እንጋብዛለን። እንዲሁም ደግሞ የተለያየ ኪነ ጥበብ ሙያ ላይ የተሰማሩ ሰዎችን እዚህ እንጋብዛለን። ከእነሱ ጋር ቆንጆ ቆይታ እናደርጋለን። ዘውትር እሁድ ምሽት በፋና ቲቪ ፈታ ዘና ልትሉ መጥተናል። ለዩቲዩብ ጀምረዋል፣ አብራችሁን ቆዩ። ለዩቲዩብ ላይ ነው ያላችሁት። ሶስት እንግዶችን ዛሬ ጋብዘናል። ሶስቱም በቲክቶክ ላይ በደንብ የምታውቋቸው ፌመሶች ናቸው። በቲክቶክ በርጠሚዎስ፣ ሰውሰን እንዲሁም ደግሞ ነባ፣ እንኳን ወደ ለዩቲዩብ መጣችሁ። እንኳን ደህና ቆየን። በቃ ዛሬ እየተሰለብን እየጨፈርን ሂድ እያልን ነው የምንቆየው። ዝግጁ ናችሁ? ዝግጁ። እሺ የሙዚቃ ርዕስ ናቸው ተብለው የሚታሰቡ አራት አማራጮች ስክሪን ላይ ይመጣሉ። ከነዛ ውስጥ ግን አንዱ ብቻ ነው የዘፈኑ ትክክለኛ ርዕስ። ይህን ርዕስ በዘሩ ቀድሞ የለየ ሰው ለጥያቄ ስትሆን የገንዘብ መጠን ይወስዳል። እንደዚህ እያልን በመጀመሪያው ምዕራፍ አንድ ሰው እናሰናብታለን። ሁለተኛው ምዕራፍ ላይ አንድ ሰው ይወጣል። ሶስተኛው ምዕራፍ ላይ የሚቆየው ሰው ለ70,000 ብር ይጫወታል ማለት ነው። በመጀመሪያው ምዕራፍ የመጀመሪያ ዙር ቫይራል የሆኑ ቪዲዮዎች ቲክቶክ ላይ ብዙ ሰው በቲክቶክ ያው ቪዲዮዎቹን ሙዚቃዎቹን ቪዲዮ ስለሚሰራባቸው ምን ነው እሱ አሸንፍቻት ነው አሸንፍ ተበላን። በእናት እንውጣ ዝም ብለን እናንተ በቃ ምንድን ነው እንደዚህ በላ ምን ተሰነበቃ። አምስት ጥያቄዎች እንጠይቃቸዋለን። የመጀመሪያ ጥያቄ 400 ብር ነው የሚያስገኘው። ዝግጁ ነባ? ዝግጁ። እንቀጥል። እሺ ትክክለኛ ርዕስ ኒና ግርማ ያሰላል። አታውቅም? አይዞህ። በጣም ብዙ ሰው ቪዲዮ ሰርቶበታል። ኒና ግርማ አዲስ አልበሟን ይዛ መታለች። ፕሮዲውሰሩ ከሙዙ ካሳ ነው። ሽያጩን ደግሞ አውታር ወስዷል ማለት ነው። እሺ ምን መለሳችሁ? እኒህ ያሰላሌ ያሰላሌ። ስለዚህ በርጠሚዎስ አልመለሰም። ሳውቁ ታለቅሳ አልመለሰም አይደለም አልሞከረም አልሞከርክም። እሺ ከነባን ጀምር። 3.32 ሰከንድ ሱሱ 3.10 ሰከንድ አጠብጭ ቡላት። እሺ እንቀጥላለን። አሁን 400 ብር ነው የሚያስገኘው። ዝግጁ እንቀጥል። የዋ ቀድሜ ያለው በጣም ዱ ቲንክ ዳት ማን ነው? ከዚህ ጋር ስለሰማሽው ነው። እንግዲህ ስትሰሚ በእርግጥ እኔን ታውቂዋለሽ። መልስ ሊበላ ነው ሊበላ በላታው ሊበላ በላት። ደስ ነው ደስ። ሙሉ አልበም አለው። በጣም ጎበዝ ሙዚቀኛ፣ ሙዚቃም እንዲሁ አሬንጅ ያደርጋል። በጣም ጎበዝ ሙዚቀኛ ነው። ቆንጆ አልበም ነው የሰራው። የደስን አልበም መስማት አለብን። ቆንጆ አልበም ነው። እሺ ምን መለሳችሁ? እኒ ሊበላ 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 ማን እንደሚበላው እኒያ። እኩል እኩል ሰከንዳችሁ እኒ አጨብጭብ። 400 ብር ሱሱ፣ 400 ብር በርጠሚዎስ። እስካሁን ገንዘብ የለውም። ምስኪን ነው ምስኪን። ዶኔት አርጉ። እያያችሁኝ ነው? እያያችሁ አትለፉኝ።
እሺ 400 ብር ዝግጁ እንቀጥል ላሞሌሶ ሞሌሶ ወጪ ዝግጁ እለን ለካርሎ የቱን ነካ አንነካውም እንዴ ምንም አንነካም እንዴ ትክክለኛ አረስ መልስ ወርተሉ ሰዓት መልስ አል ሳታብሻል መልሹ ወዘ ይዘለ ወዘ በዚህ ወጥ በዚህ አልሰራሽም ቪዲዮ ሰርቻለሁ ምን እንጃ አታስታውሽ እሺ ይሄው እንኒ ምን መልሳችሁ ወዘ ወዘ ዲቻ እሱ ከደሞ ዶክተር መስሪኝ እሺ በርጣም ይወ ሰከንድ ይል 1.907 ሰከንድ በጣም ፈጣን ነው እሺ ሱሱ በስ ያጣን ለቃን እየመጣ አን አሪፉ 400 ብር 400 ሰው አንዳንድ ነው የመለሱት እኔ እኮ ጥሎኝ ይሄዱ አረ በስ በስ አንተ ነው ፌር ነው አላችሁ ፌር ነው ፌር ነው አይ ሴፍ ነው አዎ እሺ በጣም ተከባብራችሁ ነው የምትጮቱት አዎ እሺ 400 ብር አሁንም ዝግጁ እንቀጥል መዳበካሉ ካስርቱ ታቶች አንጎን ምረት ምን ትል በጣም ብዙ ሰው ሰርቶበታል እሺ እኒ ይቀራው ይቀር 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 እሺ ወሎክ ያምር መስሚ ይሄና ይሄ ቆና በጣም ምር ነው መገናኛ ይሄ አሁን ያሸነፈኛል መልሶ ያሸነፈ ቲክቶክ ላይ ሰምቻለሁ አላውቅም ሰምቼ እሺ እኒ ምን መለሳችሁ መለሰች ስምመቶ ብር በርጣሚዮስ 400 ብር ነባ 400 ብር የመጨረሻ ጥያቄ ለዚህ ዙር 800 ብር ሆነ በጠፋ አደገ ዝግጁ እንቀጥል የወሩ ምርጥ ምርጥ በኔ በይሄ የኔ አስተያየት ነው የወሩ ምርጥ ነጠላ ዜማ ግዛቸው በጣም ቆንጆ ሙዚቃ አሬንጅመንት ሚኪ ኃይሉ ነው በጣም ቆንጆ ሙዚቃ ነው የሰራው ግዜ አንበሳ ዘፋይ ነው መድረክ ላይ ብታዩት ያስደነግጣል እነት ከነ ግርማ ሞገሱ ነው የሚጫወተው ሙዚቃን በጣም ጎበዝ ድምጻይ ነው ትክክለኛ ርዕስ እንደሰራ መልሰሻል እንደውም ተበል ሰከንድ ላይ ማለት መልሰሻል ያንቺን ያየው እኮ መልሰው እሺ ምን መልሳችሁ እንዴ እንዴት ሰራት እንዴት ሰራት ወርዳ ከላይ ወርዳ ከላይ የሚለውን ፓርት ብቻ ነው የምሰማው አንተ ማለት እሺ ነባ ሰከንድ 4.817 ሰከንድ ሱሱ 4.5 አልተቻለች አልቻላችሁትም 1600 ብር 400 ብር አረ ሞ ቆይ እናንተ ተከባብራችሁ ነው ያላችሁት አንድ ሰው ወደፊት አረ በጣም አሪፍ ለዩቲዩብ ላይ ነው ያላችሁት በጣም ቆንጆ ቆይታ ያረገን ነው ወደ ሜራፍ 1 ዙር 2 እናልፋለን አብራችሁን ቆዩ ኦ የጫዋታው ጊዜ ደረሰ ጊዜው ያሰልጣኞች ነው ጊዜው የረዳዳኞች ነው ጊዜው የተስፈኞች ተጫዋቾች ነው ጊዜው የዋና ደጋፊዎች ነው በተለይ በተለይ ግን ጊዜው የሻምፒዮኖች ነው ጊዜው ያሸናፊዎች ነው የጫዋታ ጊዜ የቤቲካ ጊዜ ነው መወራረዱን አትዘንጉ በቤቲካ.com አሸናፊ ይሁኑ ቤቲካ ያሸናፊዎች ቤት ምዕራፍ 1 ዙር 2 ላይ ነን ያለነው 500 ብር ወደ 500 ብር ከፍ ብሏል ዝግጁ እሺ 500 ብር ነው የሚያስገኘው እንቀጥል አንድ ነገር አለ ልዩ ነው አንድ ነገር አለ ትክክለኛ አረስ ደር ታሚውስ ሊወጣ ነው መሰለኝ ቃል ቃል ደው ያው ቃል ቃልን አይ ለጥርጣ ቃል ነው ያልከው ቃል ነው እሱ ኪዳን ነው ቃል ኪዳን ቃል በቃል ያስኩት እሺ ምን መለሳችሁ እንዴ
ቃል ነባ ስለዚህ በርጣሚው ስንት ትቶት ሄደ 900 ብር አንድ ነገር አላት ብላችሁ አንተ ስለዚህ 1600 ብር ሱሱ 400 ብር በርጣሚውስ እንቀጥላለን አሁንም 500 ብር ነው የሚያስገኝ እድሉ አለ እጅ ላይ ነው ነባን ይደርስብኝ ተጠቀምበት ዝግጁ እንቀጥል አንቺ አለሽልኝ ነው ሺ 600 ብር ይዛ አይዞሽ ማንንም አይነካትም ነው እሺ እሺ ምን መለሳችሁ እንዴ አይዞሽ ሶስታችሁም ትክክለኛውን ራስ አግኝታችኋል ሰከንድ ነው የሚያያያችሁ ከሱሱን ጀምር ፈጣን 2.785 ሰከንድ እሺ በርጣሚውስ 2.783 ሰከንድ ስለዚህ ትቀድማት አለ ከሱሱ ነባ ከኔን ትቀድማ እንዴ አቦች ጭራሽ 2.68 ሰከንድ 1400 ብር 1600 ብር 400 ብር ግብኛ በቃ አንተ ተሰለፍ በርጣሚውስ ተሰለፍ ቪዲዮ ስራ አውጣና በቃ አንተ ይሄድክ በርጣሚውስ ይሄድክ እሺ አሁንም 3 ጥያቄዎች አሉ እድላል አሁንም 3 ጥያቄ አለ ወዲን ነው የሚሄደው 3 ጥያቄዎች አሉ ዝግጁ እንቀጥል ጸጥቶኛል ሚኪ ቻርነት ትክክለኛ ራስ መለስኩኝ ይገርመኛል ከመለስኩ ያወርችን እኮ ራስ አያርጉትም ለዛ ብዬ እኮ ነው ገብቶኛል እስቲ ገብቷቸዋል እንይ እንደ አንተ ገብቶናል ሁላችንም ገብቶናል ዲያም ሰከንድ የሌለ መልስ ላይ አትታሙ ኧረ እኔ በጣም ቆይቻለሁ እሺ በርጣሚው ሰከንድ 2.843 ሰከንድ አንተ ነው የምታሸንፈው ሱሱ 3.057 ሰከንድ ነባ በጣም ሄዷል ይሄ በጣም ሄዷል አመስ አያሁን ገባው አሁን ገና ነው የገባው አሁን ገብቷል 900 ብር 1400 ብር 1600 ብር እኔ ልታስወጡኝ ሁለት ጥያቄዎች ብቻ ናቸው የሚቀሩት ሁለት ጥያቄዎች ዝግጁ እንቀጥል ምጭዋት ዘቢበዬ ሽኮር ዘቢበዬ ጂመሳይ ከበደ ትክክለኛ ራስ እንዴት ናችሁ ወጣታችሁ ቆይ ገና ነው ቸኩልክ ለመሰለብ ቸኩላል ቆይ ግድ የለም እሺ እኔ ምን መለሳችሁ ሽኮር ዘቢበይ እንዴ በጣም ይገርም እኮ ይመለሳል እየመለስክ እኮ እንዴ ነባ እኮ በሰከንድ እየቀደመ ነው እንጂ አንተ በደንብ እየመለስክ ነው እሺ ነባ ሰከንድ 2.621 ሰከንድ በርጣሚውስ ሺ 400 ብር 1400 ብር 1600 ብር ስለዚህ ሱሱ ማለፏን አረጋግጣለች ወደ ማራፍ ሁለት ምክንያቱም ከሁለታቹ አንድ ሰው ቢመልስ እንኳን አንድ ሰው ነው የሚበልጣት 3600 ብር ናት እናንተ 4400 ብር አላችሁ ማለት ነው ከሁለታቹ አንድ ሰው ሷ ከመለሰች ሷ ትጫወታለች እናንተ እሷ ከመለሰች ገንዘቧን ከፍ ለማድረግ ነው እናንተ ለመሸናነፍ ነው እሷ ግን ከመለሰች ሁለታቹን የመለያ ጥያቄ ነው የምንጠይቃችሁ ማለት ነው አይዟችሁ 1000 ብር ነው የሚያስገኘው 1000 ብር ነው የሚያስገኘው ከዛ በፊት በርጣሚውስ ጋር እንምጣ እስቲ እንዴት ቲክቶክ ልትጀምር እንደዚህ ቪዲዮዎች መስራት እንዴት ጀመርክ እኔ ቲክቶክ የጀመርኩት የሆነ ኮሮና ጊዜ ላይ ነውና
እኔ መጀመሪያም ያው ፊልም ለመስራት ምናምን ፈልግ ነበር ከድሮ ከቲክቶክም በፊት ብቻዬን መስራ ነበር ምናምን ነገር ከዛ ያው ከቤት መውጣት ምናምን ሳቆም እጄ ላይ ያለው ስልክና በቃ ኢንተርኔት ብቻ ስለዚህ በቃ ባለኝ ነገር ልጀምር ብዬ ያው ይሄንን ነገር እንትን የሚያረግልኝ ፕላትፎርም ቲክቶክ ስለሆነ በቲክቶክ ጀመርኩኝ ያ ነው ካንተ በፊት በጣም የምትወደው ቲክቶከር ይያየ እኔም ለስራ በደንብ ያየው ማንን ነበር ጣፍቷል ስማቸው ጣፍቷል ስማቸው አዎ ስማቸውንም አላውቀው ሃዩቲ ነበረች ያኔ ነበሩ መሰለኝ እነሱ ነበሩ ቀድሞ ይሳሱ ነበር አዎ ከዛ በፊት ምንድነው አንተ ቆይ አሁን ይሄ ከመሰለብ ጋር ብዙ ጊዜ ቪዲዮዎች ወደዛ ይላሉና ካምን የመነጨ ነው እኔ አሁን በጣም ነው ምዝናን ነው ግን ምንድነው እንደዛ እንድትሰራ የሚያነሳሳህ ነገር እንዴት ነው አሁን ለምሳሌ ሰው ጋር የሆነ የተለመደ አይነት ኮንተንት በታመጣለት ብዙ ትኩረት ሰጥቶ አይሰጥ አይው ሶ የሆነ አዲስ ሐሳብ አሁን ለምሳሌ ሰላቢና ቡዳ ሲያወሩ አፋውጣቶ ይከብዳል ስለዚህ ሶ ዲዛይነር ኮንተንት ሲሰራ በቃ ሰውም ኦኬ አዲስ ነገር ነው አዲስ ነገር ነው ስለሆነ በዛ ነው አይ በጣም ደስ ይላል አሁን ግን ሰው ሲያገኝ ምን ይላል አይፈራም ያው ደስ ይላል የሰው ፍቅር እንደውም ኢንስፓየር ያደርጋል በጣም እንድሰራ እና ኮሜንቶቹንም በአካልም ሲያገኙ የሚሰጡ አስተያየት በቃ የባሰ እንድትሰራ በደም መስራት እንዳለብኝ ነው የሚሰማኝ በጣም ደስ ይላል ምን እየተማርከ ነው 12 ነኝ አሁን 12 ያክፍል በጣም ደስ ይላል ምን ተማሪ ነህ ሳይንስ ወይስ ሶሻል ተማሪ ነኝ ያው ወደፊት ማለት ወደፊት መማርን ተቀጥላል ምንድነው ማጥናት የምትፈልገው ቲያትሪካል አርት ነው ማጥናት ቲያትሪካል አርት ያው አዲስ አበባ ብቻ መሰለኝ የሚሰጠው አዎ ስለዚህ እዚሁ እናገኛለን እዚሁ እናገኛለን እዚሁ እንጠራለን እሺ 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 1000 ብር የመጨረሻ ጥያቄ ዝግጁ እንቀጥል ስንት ድረም ትሄዱ ስንት ብራት ሰው ወስን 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 ማረኝ ምንድን አልወጣም በሚል አላቆምም አብርሃም በላይ ነህ ሻላይ ዳር ሚል ካሊቪራጋ እንት ማይም ቦታ ያመጣችሁ ነው ግራም ተቀበል እሺ እሺ ትክክለኛ አረሽ ዳር ሚል መለስኩ መለስ አላውቅ ይዙ ጋር ነበር መለስ ተሰለኝ መለስኩ አረሙድ አሬ ነው የሚወጣው አይ ጭራሽ ሌላ ዳርም የለው አንጋፋው ድምጻ ያለ ቢራና አብርሃም በላይ ነህ እሺ መልስ ከመይታችን በፊት ነባንም ልናጣው ስለምንችል ስጫፈሯል ነው አይደለም ይለውን አናቀም እንመለሳለን ውጤቱ ላይ ነባስ አሁን ይሄድ እንዴት ልትሱን እንዴት ልትፈጥረው ቻልክ እሱ ነገር እንዴት ነው የሆነው መሰለክ አንድ ላይ ግሩፕ አብረን የምንገናኝ ቲክቶከሮች አዎ 4 ኪሎ ማለት ነው 4 ኪሎ ብቻ ሳይሆን ኔንዚማ ምናምን ኔንዚማ ናቸው እንደውም እንዲሁ አንድ ላይ ስናወራ ምናን ይሄድክ ምናምን ይሉናል ምናምን ከዛ የሆነ ቪዲዮ ላይ ተጠቀምኩት ዛ ቫይራል ሆነ ዛ በኋላ ቀጠልኩ ያስኩት ማለት ሰርቄ ነው እዚህ አጋጣሚ ስለማን ነው መጀመሪያ እንደዛ ተባባሪ ቪዲዮ ላይ አልተሰራበትም ግን አንዲው ኖርማል ይሄድክ ምናምን ነገ የሆነ ማይሆን ሳክስ ምናምን ሲሆን ይሄድክ ምናምን እንባባላለን ከዛ ወደ ቪዲዮ የሆነ ቀን ሳመጣው ጸድ ይሆነ እንዴ በደንብ ሁሉ ሰው በቃ ይሄው ሰውም ሲያገኝ ይሄድክ ነው አልስሚ ሰሞኑን ደግሞ አንዲት ሴትዮ ተፈጠረዋል በጣም በቃ ደስ የምትል ሴት በጣም ደስ ይላል በምንድን ነው የምትሰራው በዛው ላይ አፕ አለ አዎ ስናፕቻት ላይ ነው የምሰራው ኦኬ እዛው ላይ ነው የምሰራው ስለዚህ ኤዲት የምታረገው እዛው ላይ ነው ኤዲት ማረገው ሌላ አፕ ላይ ነው ከስናፕቻት ላይ ያወርደውና ከዛ ኤዲት አረጋለሁ በጣም ደስ ይላል አይ አሁን እኮ ፌመስ ነው ሰው አያስቸግርም መንገለ እንዴ በደንብ በጣም አሪፍ እሺ እሺ መልሳችሁን እንይ በቃ ይሄድከበልኝ 2400 ብር ሱሱ 1600 ብር ነባ አስተከዘ ተከዘች በጣም እንዴ ሄዳል እሷ ባሱ አው እጥፍ መለሰ 1000 ብር መለሰ ድሩ ይሄ ልጅ ጠርጥሬ ነበር አና ነበር ሰላም ይዋል አብሮት
ከሳላቢ ጋር እንዴት ነው? በጣም አሪፍ። እሺ ነባ ከመሄዱ በፊት ምንድነው አሁን ማለት አንዳንዴ ሁሌ ባለፈውም ቲክቶከሮች ጋር ብዬ ነበረ ቆንጆ ፕላትፎርም ነው ራሱን ለማሳየት ለሚፈልግ ሰው ድሮ እንደዚህ አይነት ያው መቼም ጊዜ ራሱ ጥሩ ነገሮች ይዞ ይመጣል ሐላፊነትም ነው አንዳንዴ ሰው በዚህ ደረጃ እይታ ሲኖረው ስለሚናገረው ነገር ሊጠነቀቅም ግድ ይለዋልና እስቲ ፕሮግራም ፕላኖችን እናውራ አሁን ቀስ ተብሎ ድሉ እየተፈጠረ ይመስለኛል መቼም አንተ እንደዚህ አሁን በዚህ ደረጃ ይሄ ቲክቶክ የሚባል ነገር በዚህ ደረጃ እኔን ፌመስ ያረጋኛል ብለህ አስበታቃለህ? መጀመሪያ ሲጀመር እንደዛ አንነበረ እኛም የጀመርነው እንደ ግሩፕ ኮሮና ሰዓት ላይ ከዛ በፊት ግን የዩቲዩብ ሾው ነበር ያሰብን የነበረው የሆነ ቀረጻ ምናን የተወሰነ ጀምረን ነበር መንገድ ኮሮናው ሲመጣና ወደ ቤታችን ስንገባ ነው ያን ሰዓት በስልካችን መስራት ጀመርን ይሄን ነገር ምናምን ቲክቶክም ማለት ነው አሪፍ ሆነ ምናምን እና አሁን ጸደይ ነው በጣም ቀጣይ ደግሞ ወደ ፕሮዳክሽን ምናምን ማደግ ነው የምንፈልገው ፊልሞች መስራት እንፈልጋለን እሱ ነው እንግዲህ አላማ ቀጣዩ እሱ ነው ከዛ ይሄዳል ይቀጥላል በጣም ደስ ይላል በግል ነው ወይስ ይሄ አሁን 4 ኪሎ ኢንተርቴይንመንት ምንድነው 4 ኪሎ ኢንተርቴይንመንት ግሩፕ ነው በይበልጥኔና በይካነን መንሰራው አሁን ላይ በይበልጥ ሁለታችንን መንሰራው የራሳችንን አካውንት ደግሞ አለ ኦኬ ስለዚህ በደንብ በሱ ዩቲዩብ ቻናል አላላችሁ ዩቲዩብ ቻናልም አለ 4 ኪሎ ኢንተርቴይንመንት የሚል እሺ ያንተስ ዩቲዩብ ቻናል የኔ ዩቲዩብ ቻናሌ ነባ 4 ኪሎ ነው ነባ 4 ኪሎ ነው ሁሉም ሶሻል ሚዲያ ላይ ኢንስታግራም ቲክቶክም ሁሉ ነባ 4 ኪሎ ነው ስንት ፎሎወር ደረስክ አሁን 193 አካባቢ ደርሻለሁ በጣም ደስ ይላል እየሄድ ከመጣ በኋላ ምን ያህል ጨመረል በጣም ጨምሯል በጣም በቃ ሙሉ እሱ ነው ማለት ይችላል አሪፍ ነው እንዳልኩ አሁንም ያመጣህ ሴቷ ካራክተር ነው ትሽኮረም ማለች እና ደስ ይላል በደንብ በቃ የሆነ ካራክተር አለውና በዛው ውስጥ በደንብ ብዙ ነገር ማየት ትችላለህና በጣም ፈኒ ነው ያስቃል እንግዲህ ያሰብከው ነገር ሁሉ ይሳካ ነባ ምኞታችን አመሰግናለሁ በዩቲዩብ ስም አመሰግናለሁ በጣም አሪፍ ስለዚህ ሱሱንና በርጠሚውስን ይዘን ወደ ምራፍ ሁለት እንሻገራለን ለዩቲዩብ ነው ለዩቲዩብ ላይ ቆዩ የጫውታ ጊዜ የቤቲካ ጊዜ ነው betika.com ያሸናፊዎች ቤት ለዩቲዩብ ላይ ነን ያለነው በርጠሚውስና ሱሱ አብረውናችሁ ያሉት ሁለቱ ያው ነባን ሸኝተናል ሄዷል እስቲ ከስያሜ ልጀምር ሱሱ ጋር ሰውሰን ለየት ይላል አይደል ስሙ አለ ግን ሰምተ አንቺ ሌላ ሰውሰን ሰውሰን የሚባል ሰምተሽ ታውቂያለሽ አይደል አይ ስካውን በሳይንስ አልተረጋገጠም እሺ ምን ማለት ነው ሰውሰን ማለት ሰውሰን ማለት የአበባ አይነት ነው ያው የአበባ ዝርያ ሰውሰን ተባረለ እና ያ አረብኛ ነው ማን ነው ያወጣልሽ ስሙ ፋዘር መሰለኝ ወይ ፋዘር ወይ ሀያቲ ኦኬ ጠይቀሽ አታውቂ እንዴት ልትሉኝ ቻላችሁ አክስቴ ስሙ ሰውሰን ነውና አሃ እሷ በጣም በቃ ስለምትወደኝ በቃ እስከምመጣ ስለጓጓች ሰውሰን ታወልኩ በዛ ስለዚህ ሰውሰን ሱሱ ሲያጠር ነው ሱሱ ሲያጠር ብዙ ሰው ስለሚከብደው ሰውሰን ማለት ምንድን ነው ስለሚለኝ በቃ ሱሱ ታወልኩ በጣም ደስ ይላል አሁን እኔ እንደውም መጀመሪያ ሰማ ይሄ የቤት ስም አለ አይደለ እንደሱ አይነት ነገር ነበር የሚመስለኝ ግን ያው የስምሽ ሲያጠር ነው ማለት ስሜ ሲያጠራል በጣም ደስ ይላል እሺ ሰውሰን 1600 ብር በርጠሚውስ 2400 ብር የሙዚቃው መግቢያ አሰማችሁና የዘፋኙን ስም ነው የምትመርጡልኝ ዝግጁ እንቀጥል ዳሪ ሸምፖሬ ማን ነው ቤቲጂ ናት እሺ ማን ናት እናያት ይዋን ገብረው ይዋን ጃኖ ባንድ ሂዊናት እሺ እኔ ምን መለሳችሁ ሃሌሉያ ተክለ ጻድቅ ቤቲጂ
እሺ እንቀጥላለን። አሁንም ልክ እንዳሁኑ መግቢያ ሙዚቃውን አሰማችኋለሁ፣ ዘፋኙ ትመርጣላችሁ ማለት ነው። ዝግጁ 600 ብር ነው የሚያስገኘው። እንቀጥል። አረ በስመ አብ በጣም የሚያስደነግጠው ማለት ነው። እንዴ ላገባ ነው እኮ እኮ ማን ነው ታዲያ? ዘፋኝ ቪዲዮ ካሳ ነው። አግኝተሽ አረ እኔ ሳንቾ ነው ያልኩት። ተቃቀፉ። አረ ሳንቾ ነው ያልኩት እኔ። ይሄው እኔ ሳንቾ ነው ይመጣል። ቪዲዮ ካሳ ምን መለሳችሁ? ሳንቾ ገብሬ ሳንቾ ገብሬ በመግቢያ ሙዚቃ በጣም በቃ የላችሁበትም። ዛሬ አያልቅም ጨዋታ፣ እርግጠኛ ነኝ የላችሁበትም። 600 ብር ዝግጁ፣ እንቀጥል። የዘፈኑ የአልበሙ ራሱ መጠሪያ ነው። ሲያምሽ ያምኛል አለ። እሱ ነው ያልከው? አላልኩም። ብለሽዋል አንቺ። እኔ ምን መለሳችሁ? ጎሳዬ ተስፋዬ 2200 ብር 2400 ብር ኩኩ ሰብስቤ ብሏል። ኩኩ ሰብስቤ ብሏል። እሺ ዘፈን አራት 1200 ብር ሆነ። የመጨረሻ ጥያቄ ስለሆነ የዙሩ በጥፍ አደገ ማለት ነው። ዝግጁ እንቀጥል። ማን ነው? እሺ ይሄው ማን ነው ብላለች። ታንኳኳ። እዚህ ጋር የነበረው ሰውዬ ነው በሩ? አዎ ነው። አዎ ነው። ሶሪ መሰለኝ ይሄን ነው ያለው። ጌቴ አንድ ላይ ምን መለሳችሁ? አፈረም ወይ ሰርም ወይ ጌቴ አንድ ላይ የመጨረሻው ጥያቄ ነው። በፍጹም 3400 ብር 2400 ብር አንድ ዙር ይቀረናል። አንድ ዙር ይቀረናል። ከዛ በፊት ሱሱ ስንተኛ ክፍል ነሽ? 12ኛ ክፍል ተማሪ። 12ኛ ክፍል ተማሪ ጨረሽ? ጨርሻለሁ። ስለዚህ ውጤት መጥቷል። አዎ። አስተማማኝ ነው? አረ በጣም በጣም። ስለዚህ ምን መማር ነው የምትፈልጊው? ያው እስካሁን ቢዝነስ ማኔጅመንት ብያለሁ። ወደዛ አይነት ነገር ቢዝነስ አቀደሻል? አዎ ቢዝነስ ላይ። ስለዚህ አሁን ያገኘሽው 3400 ብር ወደ ቢዝነስ ቀጥታ። በጣም አሪፍ፣ ደስ ይላል። የምትሰሪያቸው ቪዲዮዎች በደንብ ተቀባይነት አላቸው። በአጭር ጊዜ አይደል? አጭር ጊዜ ነው አይደል? በጣም በአጭር ጊዜ ግን በቃ ፈገግታሽ ምናምን አክሽንሽ ምናምን ሰውን ቶሎ እስቲ ለማሳለፍም አይመችም። ቆይ ምን ልታረግ ነው ብለሽ ትቆያለሽ። እና ደስ ይላል እንቅስቃሴሽን ምናምን። እንደውም ብዙ ሰው ለምንድን ነው የማታወራው ሁሌ አውሪላቸዋል። እያወራሁ ነው። በጣም አሪፍ ደስ ይላል። ስንት ፎሎወር? 171,000 አካባቢ። በጣም ደስ ይላል። ስለዚህ 3400 ብር ሰውሰን፣ 2400 ብር በርጠሚውስ። እሺ ስለዚህ ወደ ዙር ሁለት እናልፋለን። ለዩቲዩብ ላይ ነው ያላችሁት። ለዩቲዩብ ላይ ቆዩ። ለዩቲዩብ ላይ ነን ያለ ነው። ከበርጠሚዎስ እና ከሰውሰን ጋር አብረነን 700 ብር ነው የሚያስገኘው ቀጣይ ጥያቄ። አሁን ወደ ርዕስ ተመልሰናል። ወደ መጀመሪያው ምዕራፍ ማለት ነው፣ ወደ ርዕስ። ስለዚህ ትክክለኛ ሙዚቃውን ሰምታችሁ ትክክለኛውን የዘፈን ርዕስ ትመርጣላችሁ ማለት ነው። ዝግጁ እንቀጥል። አጥብቆ ጠያቂ ወይኔ ከሌላ ነው ስቱዲዮ 30 ፕሮዲስ ደግሟል። በፍጹም ይሄው ላይ ይሄንን እያዩ ይሄንን ይሄ ነገር እኮ ነው። በቃ አሁን አሸዋ ይዟል ምናምን ሲባል ነበር ወይ በቃ አሸዋ አንጣል አንተ አወጣ ቢያሸዋ። እሺ ይሄው እንይ አማን ታይዋ
ካልፈለክሽ ተይው። ካልፈለክ ቶ በቃ። አረ ተይው። ተውኩት። ወይኔ ይሄንን ባልነካብኝ። ጎበዝ ልጆች፣ አሁን ጎበዝ ልጆች እየመጡ ነው። ደስ ይላል። ይሄም አሬንጅመንቱ በጣም ቆንጆ ነው። ጎበዝ ልጅ ነው አማን። በደንብ ብዙ ሰው ቪዲዮ እየሰራበት ነው አይደል? ቲክቶክ ላይ ደስ ይላል በጣም። ስቱዲዮ 30 የሚል አልበም ላይ የተካተተ ስቱዲዮ 30 ነው ፕሮዲውስ የሚያደርገው። አይ ቲንክ ደስ ቲቪም ላይ ፕሮግራም አላቸው ስቱዲዮ 30 አዳዲስ ወጣቶችን ልጆች ፕሮዲውስ የማድረግ ማለት ነው። ተይዋላችሁ እናንተ እንይ ከሌላ ከሌላ እያወቅኩት ይህም መመለስ ነበረባችሁ። 2400 ብር፣ 3400 ብር። ዝግጁ? ቀጣይ ጥያቄ እንቀጥል። ባንቻይ ከመጡ ሙና ደዳፉ ገዳፉ ገዳፉና። እሺ ሊባኖ መሰል እኔ ትክክለኛ ርዕሱን ሊባኖ ሌባ ምግርም ሰው ነኝ። ሚኪ ጎንደርኛ፣ ጊዶ እና ሳንቾ አንድ ላይ በጋራ ስንት ነው ያሁኑ በለጠኝ? እሺ እኔ ምን መለሳችሁ? ሌባ ነው። ባንቺ ከመጡ 3100 3400 ሁለት ጥያቄ ብቻ ነው የሚቀረው። ስለዚህ 700 ብር፣ ከዛ በኋላ በጠፋ አድርጎ 1400 ብር። ዝግጁ? እንቀጥል። ይህ ልጅ በቃ እንዳለው አሸዋውን ይዞ መጥቷል። አንተ በቃ ተው፣ አፈር ይዣለሁ። ይኸው እንይ ሰረቅ አድርገህ አሁን ጠላት አማቾች ሆነን አላለችኝ ቅድም እሺ ምን መለሳችሁ? ሰረቅ ልጁን በማየት የሚል ነገር አለ። ልጁን በማየት አለ አለ። ትክክል። 3800 ብር፣ 3400 ብር። በጣም በሚገርም ሁኔታ የ400 ብር ልዩነት አላችሁ። አሁን 700 ነበር 700 ነበር 3100 አልነበረ 700 ተጀመረ 3800 ብር። አይን ልጅ ግን ቀድመን እንጠይቀው። እሷ ትወጣለች አትወጣም? እሱ እኮ ያውቃል። እኔ ሂሳብም እየጀመርኩም ዘፈኑንም እያሰብኩም ነው። ከባድ ነው ለኔ። እሺ የመጨረሻ ጥያቄ 1400 ብር ነው የሚያስገኘው። የመለሰ ሰው ያልፋል። ባላችሁ ካልመለሳችሁ ሁለታችሁም በርጠሚዎስ ነው የሚያልፈው። ዝግጁ? እንቀጥል። ሳቂ መጣ። እሺ ትክክለኛ ርዕስ ብዙብኛል። በዚህ ሰርተሻል አደለ? የሆነ ሰሞን ላይ በጣም በደንብ ነው የተሰማለት። ፌመስ ሙዚቃ ነበረ። አሁንም ነው እየተሰማ ነው በደንብ። እሺ መልሳችሁን። ብሶብኛል ብሶብኛል። በጣም በሚገርም ሁኔታ ብሶባችኋል ብሶባችኋል። ከሁለታችሁ አንድ ሰው ሰከንድ የሚቀድም ሰው ለሰባ ሺህ ብሩ ይጫወታል ማለት ነው። ማይ ሄርት ቱምታክ ቱምታክ ገባችሁ? እሺ ሱሱ ዝነኝነት እንዴት ነው? ትምህርት ቤት የጠየቀኝ ለዛ ነው። በቃ ልወጣ ነው። በፍጹም በፍጹም፣ ገና አናውቅም፣ ሰከንድ አላየንም። ምን ይሉሻል? ትምህርት ቤት ማለት አሁን በእርግጠኛ ብዙ ሰው ያውቅሻል ብዬ አስባለሁ። ደግሞ በአንቺ እድሜ ያለ ሰው ብዙ ሰው ቲክቶክ ይጠቀማል፣ ትምህርት ቤትም ያሉ ልጆች ምናምን። ምን አይነት ምላሽ አለው ከጓደኞችሽ ከትምህርት ቤት ጓደኞችሽ ማለት ነው? እኔ ቲክቶክ በደንብ የተመስኩት ክላስ አልነበረም የዛን ሰዓት እና ግን አሁን በቅርብ ጊዜ ለፈተና ምናምን ስንመላለስ በጣም ደስ ይል ነበር። ህፃናቶቹ ምናምን ነገር ቲክቶክ ላይ ቲክቶክ ላይ የሆነ ሰው ስለአንተ ሲያወራ የምታውቀው ነገር የለም። እኔ ደግሞ ሳቄ መቆጣጠር አልችልም ምናምን ነገር በቃ እንደ ፌመስም ለመሆን እሞክራለሁም አልችልም። ብቻ በጣም ግን ደስ ይላል በጣም
ስትሄድ ምናምን ነገር ያለው ሰው የሚልህ ነገር በጣም በጣም ደስ የሚለው። ስለዚህ አልገፋፋሽም ወደ ሌላም ነገርም ለመስራት? ለምሳሌ ፊልም ወይ በራስሽ እንደዚህ አይነት ነገር ብፈጥር ብለሽ የተነሳሳሽው ነገር አለ? አዎ፣ አሁን በቃ ዘፈኖቹ እያለቁብኝም ስለሆነ ወደ ፊልሙ ልመጣ እችላለሁ እያልኩ እንደዚህ እያሰብኩ ነው። ደስ ይላል በጣም። ቤተሰብስ ጋር ምን አይነት ነገር አለ? ቤተሰብ መጀመሪያ እናቴ ደስ አላላትም ነበር። ይህ አንቺ ቀኑ ሙድ መበጣጠስ እዚህ ላይ ምናምን ነገር ነበር የምትለኝ። የሆነ ሰዓት ላይ ውይ ልጅሽን አየናት እኮ ምናምን ደስ እያላት መጣ እና ይህንን ስሪ እስኪ ይሄ ዘፈን ደስ አይልም ትለኛለች። ከዛ በቃ አሁን በደንብ ደስተኛ አሁን በጣም ደስተኛ ናት። ተቀብለዋል። እሺ ሰከንዳችሁን እኩል ሳይሆን መጀመሪያ የሱሱን ሁለት 217 ሰከንድ በርጠሙስ ሁለት ነጥብ 028 ሰከንድ 5200 ብር 3400 ብር እንፈነክትና ስንት ይደርስሻል? ስንፈነክተው 1700 ብር ማለት ነው። 1700 ብር ነው የሚኖረን። በጣም ነው የምናመሰግነው። ደስተኛ ነሽ እንዲሁ በህይወትሽ? አሁን አንዳንድ ሰው ያው የሆነ ስክሪን ላይ ምናምን ሲወጣ በቃ እንደምን ይላል፣ ተኮሳትሮ ይሄዳል። አንቺ ግን እንደዛ ነሽ ማለት በተፈጥሮም ሳቂታ ነሽ? አልሳቅሽም ግን እስካሁን ተፈጥሮሽም ተፈጥሮ ነው። በጣም ደስ ይላል። በጣም ነው የምናመሰግነው። እንግዲህ ባልሽው ምንድነው ማርኬቲንግ ማኔጅመንት አይደለ? ስለዚህ የት ነው የት ብትመደብ ደስ ይልሻል? ያው አዲስ አበባ። አዲስ አበባ ወይ አዳማ? ከሁለት አንዱ አይደል? አዳማ ነው ተወልደሽ ያደግሽው? እሺ። ተወልጄ ያደግኩት ኢማራት ዱባይ። እሺ። አሁን 8 ዓመት ሆነ አዳማ መኖር ከጀመርኩ። 8 ዓመት አካባቢ። በጣም ደስ ይላል። በጣም ነው የምናመሰግነው። መልካም ጊዜ እንመኛለን። በለዩቱን ስም አንተ ብለው እሱን ያው እኔም አልችለውም። ዛሬ 70,000 ብሩን ይዞ ነው። ምክንያቱም ያቃ እሱ ቀን ያቃው ይታየዋል። ገና ለዩቲዩብ ላይ ነን ያለ ነው። ከበርጠሚዎስ ጋር 70,000 ብሩን ጨዋታ እናደርጋለን። ፈታ ዘና እያላችሁ እንደሆነ ተስፋ እናደርጋለን። እንመለሳለን። አብራችሁን ቆዩ። ለዩቲዩብ ላይ ነው ያላችሁት። በርጠሚዎስ ብቻውን ቀርቷል። አሁን በቃ እየሄድክልህ ላይ ነው። ትንሽ ነው ቀረ፣ ሄዷል። እሺ፣ 5 የ2000 ብር ጥያቄዎች አሉ። አምስቱንም በትክክል ከመለስክ ያው ለአንተ አይቻልም ብዬ ስለማላስብ ነው። አምስቱንም በትክክል ከመለስክ ሳይሆን ስትመልስ ለ70,000 ብሩ ትጫወታለህ። ገብቷል? ካልመለስክ ግን ከአምስቱ የምትመልሳቸውና አሁን ያለህ ገንዘብ አንድ ላይ ተደምሮ ለጥፍ ትጫወታለህ ማለት ነው። ተግባብተናል? ሊትራል። እሺ፣ የመጀመሪያ ጥያቄ መግቢያ ሙዚቃውን ትሰማና የማ ሙዚቃ እንደሆነ ነው ለእኔ የምትነግረኝ። ቅድም የመረጥከውን አሁን ለእኔ ትነግረኛለህ ማለት ነው። የሚነካ ነገር የለም። አሁን ምርጫ የለውም፣ ለእኔ ነው የምትነግረኝ። እንዴት እንዴት? ለእኔ ትነግረኛለህ። ለምሳሌ ትሰማና መግቢያ ሙዚቃውን የታምራት ደስታ ከሆነ ታምራት ደስታ ነው ትላለህ። ጥበብ ወርቅዬ ከሆነ ጥበብ ወርቅዬ ትላለህ ማለት ነው። ዝግጁ? እንቀጥል። ኃይልዬ ታደሰ። ኃይልዬ ታደሰ ነው ከሆነ 2000 ብር ይጨመርልን እና 7200 ብር ይኖራል። ኃይልዬ ነው አይደለም? እኔ አራብነት አጎናፍር ነው። ተው፣ ይህን ያህል ትዝ እንኳን አላለም። አብነት፣ አረ ምን ነው አንተ። ለካ ይሰራም ተሞኘው ይላል። እሺ፣ ያለፈው አሁን አይሰራም። ገብቷል? አሁን በአሁኑ ነው የምንጫወተው። 5200 ብር አለ። ሁለተኛ ጥያቄ እንቀጥል። ረሱ ነው የምነግርህ። ረሱ ቀናው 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 ተበጀ ነው።
ቀናው እንብለን ያዘው ይከብዳል እኮ ቀናው ብሎ ያዘ ይገርማል ይገርማል አቤት እንዴት ይገርማል አይ ቆንጅታሽ ይገርማል ሻል ይገርማል አዎ ይገርማል ሻል ይገርማል አዎ እሺ ይገርማል ነው አይደለም እንዴ ለከንዳዩ እርብሻለብኝ ግርማ ተፈራ እሺ ሶስተኛ ሙዚቃ መግቢያ ሙዚቃውን አሰማህና እንደመጀመረው ሙዚቃ የማ ሙዚቃ እንደሆነ ነው የምትነግረኝ የዘፋኙን ስም ማለት ነው ዝግጁ እንቀጥል ሙሉ ዓለም ታደሰ ሙሉ ዓለም ታከለ ለትራ ግንቻው ታከለ ሙሉ ዓለም ታከለ ሙሉ ዓለም ታደሰ ይሻላል ነው ታከለ ታደሰ ሳይሆን ታከለ ታከለ ሙሉ ዓለም ታከለ እሺ ሙሉ ዓለም ታከለ ነው አይደለም እንዴ ሙሉ ዓለም ታከለ ባሎለቴ አይ እቱን ወና ፍቅር እኮ ነው ለታደሰ የሚወስድ ወይ በጣም ደስ ይላል እሺ ሙሉ ዓለም ታከለ ነው ስለዚህ ስንት ገባ 7200 ዋው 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 በርታ ገና አው ለክፍል ጓደኞች ምንድን ነው የምታረጋግላቸው በዚህ ብር ይሁን ነገር አረግላችኋለሁ በል እንጂ አንተ እንዴ ተው እንጂ ይሄን ነው የሚያከለ ብር ተሸከመ ምን ነው አታረግላችሁ እንዴ ይሁን ነገር ገስተላችሁ ግባ አሁን ሰኞ ነገ ትምህርት ቤት ስገባ ይሁን ነገር ይሰላችሁ ግባ የትምህርት ቤት ነው የምትማሩ? ገላን ነው የምኖረው። ገላን ነው ትምህርት ቤቱ ራሱ ገላን ነው የሚባለው? ስንት ሴክሽን አለ 12 ያክፍል? እንደዚህ ጠይቆ የሚያክሰው የለም። አራ አለቆ የምር ነው በጣም ብዙ ነው ሳይሁን ትኩረት አለ መስጠት ሴክሽን አላጣረም ሚክስ ታይ አጣርጭ ይነግራ አይደለም ለምሳሌ ኤቢ የተባለ አሁን እኔ ቦሌ ሃይ ስኩል ላይ ተማርኩት በጣም ብዙ ነው አንድ 12 ሴክሽን ምናምን አይኖርም ኤቢሲ የተባለ ብዙ ነው ይሄ እስከ ኢ ይሆናል በጣም አሪፍ አይ እኔ እኮ ላሰላልን ነው ያው ለሴክሽኑ አይበቃም ኦኬ እኔ ክፍል ተማሪ ይበቃልልን 7800 አላውቃቸው በኋላ 12 ክፍል ተማሪዎች ስል ሴክሽኑ እንዳይጠብቅ ብዬ አረከባል ነው ያቀሳሰርከኝ እሺ እሺ በጣም አሪፍ እሺ ስለዚህ አሁን ደግሞ ዘፈኑን አሰማና ትክክለኛ ሬሱ ነው ለኔ የምትነግረኝ ዝግጁ ዝግጁ እንቀጥል አይኒ ጉዲ አዴ ደምጻ ሄለንበርሂ ሄለንበርሂ ኖ ኖ ረሱ ረሱ ሄለንበርሂ ምን ረሱ ረሱ ነይ ረሱ እያሰማው ሄለንበርሂ ልትል እኔ ዘፋኝ ማን እኮ ነው አይ ዘፋኛ አሰምቼ ሄለንበርሂንማ ታቃታለህ አንተ እኮ ኖ ዘፋኝ ኦኬ አሁን ልንገርህ ረሱ ረሱ እሺ አይ ነሱ አንተ ነህ አክሉ ነው የሆነ አያውቁም እሺ አያውቁም ነው አይደለም ሄለን በሪ እኔ ታው እንዳልመልስ አንተ ስለፊ ታውራሪ ምንም ተጣቀው ነገር የለም አረ አረ ታጂ ናቸው አቃጭዋለ ታጂ ናቸው በጣም ትልቅ ታዋቂ ናቸው ታቃቸዋል ምንድን ነው በጣም የሚመች ትምህርት ቢዝነስ ኦኬ ቢዝነስ አርት ሶሻል ተማሪ ነህ ቢዝነስ በጣም ቢዝነስ ይመቻል ሁለት ነገር ነው አይደል የሚጨመረው ኢኮኖሚክስ እና ቢዝነስ አይደል
12 ልክ ስትገባ እኔ እኮ ነገር ያለው እኔ ተመረን ያለፍኩት እኮ ብያለሁ ቀድ እኔ በርግጥ የሳይንስ ተማሪ ነኝ ግን በደንብ ታውቃለህ እንዴ ይኸውልህ እሺ ስለዚህ የመጨረሻ ጥያቄ መግቢያ ሙዚቃውን ተሰማና አሁን የዘፋኙን ስም ነው አሁን ነው የምትነግረኝ አሁን የዘፋኙን ስም የዘፋኙን ስም ስም ቀድም ሄለን በሬ እንዳልከው ማለት እሺ እንቀጥል ወይ ተደውል እንዴ እ ተደውል እንዴ አረ ወፋላቆ አታቆ አላቆ ምን ስታውቁን በርግጠኝነት ታቋለ እሺ እንይ እንዴት አንድ ቀን እኮ በጣም ቀላል ዳዊት መለሰ አዎ ከባባት ጥያቄ ነው ከባር ነው አንተ ሙሉ ዓለም ታደሰን ሁሉ መልሳል ሙሉ ዓለም ታደሰ መልሻ እኮ አሁን ይሄ ሙሉ ዓለም ታከለን ይመለስከው ታደሰን ታክ አሁንም አታለልኪ እሺ 7200 ብር አለ የመጨረሻውን ጥያቄ ተጫውተ ካሸነፍክ 14400 ብር ይኖራል አይታየኝ እስቲ ውስጥ ምን ይነግራል እሱን ተነግረኛል ካልመለስክ በግማሽ ተቀንሶ 3600 ብር ይኖራል የዘፈኑን ትክክለኛ ርዕስ ነው ለኔ የምትነግረኝ ርዕሱን ትጫወታለህ አትጫወትም ወይስ ሱሱንና ነባን ንጥራቸው ከጠራናቸው ምንድን ነው የሚፈጠረው ምንም እንዲያግዙ ለገዛ ነው ኦኬ ሼር ያረጉኝ ሼር ያረጉ ኦኬ ጥሩ ይጠሩኝ እና እጫወታለሁ ትጫወታለህ ችግር የለም እጫወታለሁ ትጫወታለህ በራስህ በደንብ ኮንፊደንስ አለ እሺ ስለዚህ ካልመለስክ እንዳልኩ በግማሽ ተቀንሶ 3600 ብር ይኖራል ከመለስክ 14400 ብር አሁን ለሴክሽኑ ይበቃል አሁን ለሴክሽኑ ይበቃል የሆነ ነገር ያዝ አድርገህ መግባት አይቀርም መስት ነው ሐሰባል ሊያዛርገህ ስትገባ እኔ ግን አይታየኝ ክፍል ውስጥ አይታየኝ አይታየኝ እሺ የመጨረሻ ጥያቄ እንቀጥል ያዝ ሹአን ደህን አው ስሙ ማልክ ነው ርዕሱን ያልኩ አረ በፈጣሪ እንዴ ርዕሱን ያልኩ እኮ ተዛይለም ስንገባ ርዕሱን ያልኩ አታስታውስም ይሄን ማስታውስማ ተው እሺ ትንሽ አንዴ ክፈቱልኝ 14000 ነው በ14000 ስም በ14000 አንዴ እንድገምልሽ አንዴ እናስደግም ሳልመላለስም አዎ ደስ አለ ዜሮ ማትመላለስ እኔ አላውቅም ሳልመላለሰው ከሆነ በርጣሚዮስ 14400 ብር ይኖረዋል ካለብለዛ ግን በግማሽ ተቀንሶ 3600 ብር ነው የሚኖረው ሳልመላለሰው ነው ወይስ ይመላለስ ይሄ ልጅ እስቲ እንየው ዘራ ፍናው የሚባል ዘራ ቦነስ የለው እ ቦነስ አለ ስለዚህ በርጣሚዮስ የሰበሰበውን ግማሽ 3600 ብር ይዞ ነው የሚሄደው። እሺ በጣም ነው እናመሰግነው በርጣሚዮስ ይሄ ደስ የሚል ቆይታ አንዳንዴ ቲክቶክም እየሰራ አትተዋወቃላችሁ ከነባ ጋር ከሱሱ ጋር ያው ቲክቶክ ላይ ያያችኋለሁ ግን ብዙም እንደዚህ በአካል ተገናኝታችሁ ታውቃላችሁ አሁን አይ ከነባና ከሱሱ ጋር ነባን አግኝቼ አውቃለሁ ከሱሱ ጋር ተገናኝቻለሁ ተገናኝታችሁ አታውቁ ስለዚህ በጣም ደስ ይላል ፊድባክ ሳንተ ሰው ጋር ያለው ምላሽ ምን ይመስላል ትምርትም ስላለ ያው ዞሮ ዞሮ ዝግጅቱ መቀረጹ ምናምን ያው ጊዜ ይፈልጋል መቼ ሁሉ ነገርና ቤተሰብ ይሄን ነገር እንዴት ያዩዋል ያው ቤተሰብ መጀመሪያ አካባቢ ብዙም ደስተኛ አይደሉም ነበር ግን ያው ከዛ በኋላ የሰውን ሪአክት ሲያዩ ኦኬ ይሄ ልጅ የተፈጠረው ለዚህ ነገር ነው ማለት ነው ግን በፊት የሆነ አይደግፉኝም እንደውም ይቃወሙኝ ነበር አይደግፉኝ ነበር አሁን ግን ነው ጥሩ ነው በቃ እያየኝ ነው ኦኬ ያዛ አልጋ ስር እየተቀረስክ ነው የት ነው እሱ ቤት ነው ተደራራቢውን አልጋ ልሰብረው ነው አንዴ ከስር ትገባል አንዴ ማለት ትገባል ለዛ ነው አየህ አዎ ያው እንግዲህ ሲወጡልኝ ጠብቄ ነው ቀርጽ አዎ ጸጥ ማለት ያው ኮን በደንብ
ኮንሰንትሬትም እንድታረግ ብቻዬን ነው ስለሆነ ያው ሲሰራ አያዩት መጨረሻ ላይ ውጤቱን ነው የሚያዩት ሰው ብዙ እንት ነው ይል በምን ነው መቀርጸው በሞባይል በስልኬ ነው መቀርጸው በስልክ ቀልል አድርጌ ነው በስልኬ ነው መቀርጸው ከዛ ዛው ኤዲት ዛ ኤዲት አድርጌው ፖስት ማድረግ በጣም ደስ ይላል በጣም ነው እናመሰግነው መልካም ጊዜ መልካም ትምርት አሜን አሜን ለላችሁ ለዩቲዩብ የዛሬው ይሄን ይመስል ነበር ቆንጆ ቆይታ እንዳረጋችሁ ተስፋ እናረጋለን ሳምንት ደግሞ ከሌሎች እንግዶች ጋር እንመለሳለን ዘወትር እሁድ ምሽት በፋና ቲቪ ብቻ ለዩቲዩብ ፈታ ዘና እንላለን ሳምንት እንገናኛለን እስከ ሳምንት መልካም ጊዜ ለዩ ለዩ ለዩ